የምንገኘው ተመልካቾቻችን በድሬዳዋ አስተዳደር የድሬዳዋ ደወሌ ምድርባቡር ድርጅት ቀጠር ግቢ ውስጥ ነው። በዚህ ትልቅ በጣም ግዙፍ የሆኑ አሁንም ድረስ ትልቅ ድርሳን ያላቸው ባቡሮች ይገኛሉ። አጠገብ ያሉት ደግሞ የድርጅቱ ስራ አስኪያጅ አቶ አየለ ወልደ ዮሐንስ ናቸው። ከሳቸው ጋር የጎበኘን ቆይታ እናደርጋለን። ስለተገናኘን ደስ ብሎኛል። አመሰግናለሁ። የድሬዳዋ ደወሌ ምድርባቡር ድርጅት እንዴት ነበር አመሰራረቱ? ከሱን ጀምር እስቲ። ይሄ ድርጅት የተመሰረተው በሚሊክ ዘመነ መንግስት ነው። ሚሊክ አዲት የመዘርጋት ፍላጎት ፈጭ ከፍተኛ በመሆኑ የተነሳ ከ1890 በፊት ሙሴኤል የሚባለውን የራሳቸው አማካሪ ሲዩሳቢን ኮንሴሲዮን ሰጥተውት ወደ ፈረንሳይ አገር ከሄዱ በኋላ እዛ ፈረንሳይ አገር ፓሪስ 28ኛ ጎዳና ላይ የኢትዮጵያ ንጉሠ ነገሥት መንግስት የሚል ቢሮ ከፍቶ ሼር ሸጦ አክሲዮን ከሸጠ በኋላ በዛ በተገኘው ገንዘብ በ1890 ዓመተ ምህረት ከጅቡቲ ስራው ተጀመረ። የኛ ሀዲድ እንደምታውቁ 1 ሜትር ቅርጽ ነው። 1 ሜትር ስፋት ያለው ይሄኛው ከዚህ እስከዛ ያለው ማለት ነው። አዎ ሜትሪክ ይባላል። በዛ መሰረት በ1890 የተጀመረው የሀዲድ ስራ ድሬዳዋ ላይ በ1895 ደረሰ። 5 ዓመት ነው የፈጀው። የባቡር ድሬዳዋ መግባት የድሬዳዋ መመስረት ነው። የድርጅት ለድሬዳዋ መሰረቱ ነው። አዎ መመስረቱ ነው የምናቀበት በዛ ሁኔታ ነው። ብዙም አገልግሎት አለ ድሬዳዋ አገልግሎት አለ። ከዛ በኋላ በአዲስ ውል ሚኒሊክ ተደራድረው የኢትዮጵያና የፈረንሳይ ምድር ባቡር ኩባንያ በመባል ከዚህ ከድሬዳዋ አንስቶ በኤረር ማይዘዋሉ አዲስ አበባ ገባ። እሺ አዲስ አበባ ገብቶ እስከ 19 ጅቡቲ ነጻነቷን እስክታገኝ ድረስ የኢትዮጵያና የፈረንሳይ ምድር ባቡር ድርጅት ይባላል። አሃ ሀዲድ መስመሩ አዲስ አበባ ከገባ በኋላ ሙሉ እንቅስቃሴውን አገልግሎት መስጠት ጀመረ። አሃ የመጀመሪያ አገልግሎት መስጠት ጀመረ በከሰል ባቡሮች ናቸው። እሺ እነዚህ ከሰል ባቡሮች የሉም። በአንድ በመንግስት ለውጥ ወቅቶችን በ1966 አካባቢ ፈረንሳዮች እንዳለ ሙሉ ቻርጎ ወሰዱት። በከሰል ከሰል ባቡር ከከሰል ባቡር ቀጥለው በ1950 ዓመተ ምህረት የተሰራችው ኤስኤልኤም የምትባለው ኤስኤልኤም የሷች ነች። እቺ ነች። አሃ እቺ ባቡር ሁለተኛዋ ባቡር ነች። እቺ ሁለተኛዋ ባቡር ነች። ስለዚህ በጣም የመጀመሪያው ዲዝል ባቡር ማለት ነው። አሃ የመጀመሪያው የዲዝል ባቡር ማለት ነው። የናፍታ ባቡር ነው። ይሄ ባቡር በሌላ ዓለም ላይ የለም። የሚገርም ነው። በጣም ብቻ ነው ያለችው። እዚች ብቻ ነው ያለችው። ምክንያቱም በወቅቱ የተሰጠው ትዕዛዝ ምንድነው? ለኢትዮጵያ አየር በሚመች ተብሎ እሺ፣ የኢትዮጵያ አየርና ውጣ ወረዱ መልካም ምድሩ የሚመች ተብሎ በትዕዛዝ የተሰራ ባቡር ነች። የሚገርም ነው። ይሄ ባቡር በእኛ ሀገር ውስጥ ብቻ የሚገኝ ብቸኛ ሀብታችን እቺ ነች። የለም አሁን የለም። ይሄን አዲስ ወደ ሙዚየም ውስጥ ልንከት እኮ ትልቅ ታሪክ እኮ መሆን የሚችል መጎብኘት ያለበት። አዎ ከዛ ቀጥሎ በርካታ ባቡሮች ለምሳሌ አደባባይ ላይ ቆሞ አንዱ ሸከተፍ እሺ የምትለው ባቡር ሶስተኛዋ ከዚህ ቀጥሎ የመጣች ነች። ግን ምን ይሰማዎታል እርስዎን እንዲህ ሲያዩዋቸው? እነዚህን አንደኛ ደስታ የሚሰማኛል። ሜቲክ አንድ ወቅት እዚህ ገብቶ ነበር። እሺ ከሱ አትርፈ ማቆየታችን፣ ሁለተኛ መንቀሳቀስ መጀመሩ ይሄ ነገር በቀላሉ ተጠግኖ ስራ ላይ መዋል እንደሚችል ባለቤት አሁን ባለቤት እያገኘ ነው። የድሬዳዋ መስተዳደር ተረክቦታል። ኢቭን አሁን ይሄ ማጓጓዝ የሚችለው ሰው እንዳጓጓዝ እናደርጋለን። ማጓጓዝ የማይችለውን ግን እነዚህ አሉ አይደለ? እነዚህ በሙሉ እንዳለ ወስደን ውስጡን ቡና መጠጫ፣ የተለያየ ምግብ ማድረግ እንችላለን። ቅርብ ጊዜ ውስጥ ወደ ስራ ውስጥ እንገባለን። በጣም እርስዎን ምን ያህል ጊዜ ሰሩ እዚህ ግን? 40 ዓመት ሰሩ። 40 ዓመት በጣም ረጅም ጊዜ ነው። እዚህ ጋር ግን እንግዲህ ሁለት ነው እስካሁን እያየን የነበረው። በጣም የተደራረቡ ይታዩኛል። አራት ናቸው። ለምንድን ነው ይሄ? በአዲስ አበባ መግቢያ ሀዲድ ነው። እሺ በዚህ ቀጥታ የሚመጣው ባቡር እዚህ ጋር ሲደርስ ይሄ መሪው ነው። እሺ የትኛዋ? እቺ አሁን ይሄ ያኛው ወደዚህ ስትለውጠው ምላሱ እዛ ሄዶ ይለጠፋል። አሃ ያኛው ማለት ይሄ ጁዲ የሚባለው። እሺ
ጁዲ ማለት ምንድነው? የባቡር መሪ ማለት ነው። እዚህ ጋር ሰው ይቆም መሪው ይሄ ነው በቃ መሪው ይሄ ነው ይሄን ይለውጣ። አሃ ይሄ በቃ ለክ ማኪና ላይ መሪ እንደዚህ እንደሚዞረው ወደዛ ይሄዳል። ቀጥታ ሰዎች ነው የመጣ ባቡር የት ይገባል? ለጋሪ ይገባል። ቀጥታ ለጋሪ ይገባል። ይሄ ማጫዋ ነው። እሺ እነዚህ ኪዞች ናቸው። ማጫዋ ማለት ይሄ ምን ሰዓት ድሬዳዋ ላይ አብዛኛው ህዝብ የሚቆጣጠረው ሰዓት ነው። እሺ 8ቱ ሲጮው ከጋራ በላይ ይሰማል። ሙሉ ድሬዳዋ ከሙሉ ድሬዳዋ በላይ ይሰማል። አሁን የተወሰነው ፓርት ብቻ ነው የምንጠቀመው። ሁለት ነገሮች፣ አንደኛው ያለ ሰዓት ቢጮው ኤመርጀንሲ ማለት ነው። አደጋ ሰው ለምዶታል ያውቀዋል። ሰዓቱ ሳይጮው ቢቀር ሁለት ነገር ነው አሰ ወይ ኤሌክትሪክ ጠፍቷል ይላል ወይ ምንድነው የሆነው ብሎ ጥያቄ ያቀርብልናል። ሁለተኛ ያለ ሰዓት ቢጮህም ምን ሆናችሁ ብሎ ሰው ይመጣል። አደጋ አለ ብሎ ነው የሚያስቡት። ለምሳሌ አንድ ጊዜ ሰራተኞቻችን ይተኙና ምንድን እሱም ሰዓት ያለፈ ይመስል ያስጨዋል። ህዝቡ ግልብጥ ብሎ መጥቶ ምን ሆናችሁ ይላል። አጥዋኛው ሰራ እንደውም እጁ ላይ ሰዓት እያለ አይ ጅቡ ጮኸ ይላል። ጅቡ ጮኸ ነው ይባላል። ከዚህ ሲጨቅ የሚገርም ነው በጣም። እንግዲህ ከተማዋን አንድ የሚያደርጋት ድምፅ ነው ይሄ። ስለዚህ ያው ሊያስጀምረው ነው ሊጮህ ነው ሙሉ ድሬዳዋ ልትጮህ ነው። እንግዲህ 11 ሰዓት ተኩል ሆኗል። 11 ተኩል ሰራተኛ ከስራ ይሞታበት ማለት አብዛኛው ሰራተኛ ከድሬዳዋ ሰራተኛ ይሞታ ከስራ 11 ተኩል። ስለዚህ አሁን 11 ተኩል ላይ ሙሉ ድሬዳዋ ላይ አላርም ማለት ነው። ተመልካቾቻችን እንግዲህ 11 ሰዓት ተኩል ሊል ነው። ለይህንን ቀረጻ በመናከናውንበት ሰዓት ላይ 11 ተኩል ሆኗል። ይቀውጣታል። ሙሉ ህዝቡ ይሰማዋል። ሙሉ ህዝቡ ይሄንን ድምጽ ሲሰማ ደግሞ ሰዓቱን ቼክ ያደርጋል ወይም ደግሞ ቼክ ሳያደርግም እንዲ ሰዓት ሆነ ብሎ ያስባል። ለምዶታል። ይሄ እንግዲህ አቶ አየለ እንደገለጹትም 125 አመት የድሬዳዋ ህዝብ የለመደው ድምጽ ነው ይሄ። ከጧት ጀምሮ 1 ሰዓት ሩብ ጉዳይ ለአንድ እንዲሁም ደግሞ 6 ሰዓት ላይ ሩብ ጉዳይ ለ9ና 9 ሰዓት እንዲሁም ማታ 11 ተኩል ላይ ሁሌም የድሬዳዋ ህዝብ ይህንን ድምጽ ይጠብቃል። ተመልካቾቻችን እንግዲህ ይሄ የድሬዳዋ ደወሌ ምድር ባቡር ጣቢያ ማያሰማን ወይም ማያሳየን ጉድ የለም። ይሄ ደግሞ እስኪ ምን ታሪክ አለው ይንገሩኝ አቶ አየለ። ይሄ ፍሪጅ በሌለበት ዘመን በረዶ የሚመረተው እዚህ ነው። በረዶ? አዎ፣ ድንጋይ የሚወክል በረዶ የሚመረተው እዚህ ነው። በረዶ እዚህ ውስጥ ነው የሚሰራ። እሺ። እዚህ ውስጥ ይደረደራል። ይሄ እንጨት ያለበት ቦታ ይታያችኋል። እዚህ ይደረደራል። እነዚህ ሞተሮች ይሽከረከራሉ። እሺ። ይሄ ክቡ ሞተር ሲሽከረከር እዚህ ጋር ያለው ውሃ በጣም ፍል ይሆናል። እጅ የሚያቃጥል ይሆናል። እሺ። በጣም ፍል ይሆናል። ይሄ ወደዚህ ጋር ሲሻገር ደግሞ እጅ የሚቆርጥ በረዶ ቀዝቃዛ ውሃ ይሆናል። ምንድነው ይሄ? እንትና ጨው አለ፣ ኬሚካል አለ። እሺ። ያ ኬሚካል ይጨመርበታል። ስለዚህ በኢትዮጵያ የመጀመሪያው በረዶ ማምረቻ ነው ማለት ማምረቻ ነው ለድርጅቱ ሲባል። በየክፍሉ ሰራተኛው ቀዝቃዛ ውሃ ይጠጣል። ይሄ በረዶ ከወጣ በኋላ ባንስ ለ48 ሰዓት ለ36 ሰዓት አይቀልጥም። እዚህ ስከፈተው እዚህ ውስጥ ይቀመጣል እንዳይቀልጥ። እዚህ ውስጥ የቅዝቃዜ ፔርሙዝን በለው። አዎ። ይሄ ምንድነው? ቫኪዩም ነው። እዚህ ውስጥ ሰው ግፋብል 30 ደቂቃ ወይ 41 ሰዓት ያህል አይቆይም፣ ይሞታል ቢዘጋበት። እዚህ ውስጥ ቀዝቃዛ ነው አይደለም? አየር የለውም። አሁን ብገባ? አዎ ግባ። ይኸው ቆየት በጣም ነው ያፈነኝ የእውነት። ስለዚህ አሁን ምንድነው የሚሆነው? እዚህ ውስጥ በረዶ ይቀመጣል። ይሄ በረዶ ለ48 ሰዓት ለ36 ሰዓት እዚህ ውስጥ ይቀመጣል፣ አይቀልጥም እንዳለ። ከተማ በሙሉ መጥቶ በረዶ ይወስዳል። በነገራችን ላይ ይሄንን ለመጀመር ጥገናዎችን የተወሰነ ነገር ሰርተናል። ሞተሮቹ ይሰራሉ። ለታሪክ አንድ ጊዜ እንጀምረዋል። ኧረ እንጠብቃለን በጉጉት። ይሄ እንትን ነው። ይሄ
قدم اياچو اس ال ام متبال ابابور يلم يسوا موتور نو ولا الكتريك جنريتر متلوتبت كتمام بمولو الفا ساينور بفيت لكتمام بمولو مبرات يسط ينبرو ايه جنريتر نو اه لدريدوا كتمام مبرات كتمام مولو كتمام مبرات يمسطو بزي جنريتر نبر نداج بزاي مولاللتا دريدوا يمدر بابور نبرچ مولو لمولو دريدوا ني مراي نبر دريجيت نبر لاسگو بینیم لطمه کاتو چرچنم لاسایو اچونه گروش بامولو عتو عیل ولد یوهانس یدریدوا دوولی مدر وابور درجت سراس کی اجنا بزیهو درجت درمو لاربا آمد یاگلگ گروس هوناچو عتو عیل آمسگنالو نیم بتام آمسگنالو تامل کاتو چه بعد دیسو وابور ود دریدوا سگواز سالی اون دسن کبد ناگین چونه بر ودی ودی دینو آمانوی آمانو یه وبدم بگو بگن یه نتا تا دیگه کت انتخاب بور گربه تیز دادم و تیز تا وقتی نیم میلیم سلامله زود نجواب داد. نان دی تاگینی هوا یه تنتون بابور تابی بات آم بزود تاری کن. اینه اولو سابریونی ادکو تمره دیچارل بیانس یه بابور از کمیک آمده بود اسرائیل ایجاد آنها چند درس بدم استاو سوال لگن بوان نت یه لجین نتیو تیو است تلک بود حالو تلک ام تاریک حالو سل بابور چو موراتش لالو بتوان سنام ببیالوی آبری چو نورالوی کازان سر بزرگ بابور چو گانوره بله واو ای ولی ای آهن لک کلاس وست هنر بابور لیم تازه وان ناون سایران کاماسا ما تو بفید ای میاسم و دمسنو به کته مو زورایلو باستیشن زورایلو سوچ بمولو نکه این دمسشی سامو اون لمسانی این دمسشی ساما آون سه ساعت نو almost نالبات سه ساعت سه ساعت با که آون تمرت لینگا با نه دجاج مشکر ماریم تمرتی نیت مار کن نه Udah kelas lingga wasin kan, tinggal leh takam betul. Dia macam rajin, dia takam betul. Ihin ni dimsum semua. Nak kami gar menoko. Lepas sari, thamari wujud kelas wujud orang kedua lu bafit. Lek ihin agar kita sama. Eh dimsum. Misahat zila hal. Kebet. Kelas betul tau agar dasila. Caca tau mula. Kaka, membeli lingga. Esok agar terzila kan. بوانانة بلجنة وست بزو آه سي أورانيا وسلزا سلانتا مرجيسة تونيم سووش بتالي كباب روغار بتايزا بزو ياسا اللفونا غرا اللبلونيا لنا اسكي من دنو توبك أچو ياسا اللفا أچو تسنگر انتنا بابو روچو ايفن سم راسو نبرا چوار ميگر عرب سم اللاج سم نبرا چو بابو روچو آه سو نستي آوني چي نوا آوني چي متاعت بابو چی نیا و ترای نو متبادل؟ چی سیلفر کلر نگو؟ آو چی؟ اوه کن نم آزوا کن کلامانی لجوم. نه؟ آلو و ترای فالتو کرازما دیدی ایتیوپی. کن نت نیا بکا یه ونت آنانی بدم سعی چون نلیا چواله کاری که تایدن؟ انت نامه تاج؟ آو یه ونت اندزا میگرم میموری نبره. یچی نه اون یه ماسکول یه فیمینین اینه تو اینم یه سیتی اینه کاراکتر نه لطفی باوره یا نه اون سیتی اومدمو یه ماسکول جومیتری اونی کت کت یال برات نه لطف ایفون اندز اینه کاراکترایزیشن اول آلا چو باور روش اون اینه تو لجیا دکوت دوهم کتامانو نه دوهم لجیم نیاگا استیشن آل کدوم اندال کو لک گنا سایرن سیسما مجبوره آن دانی گزه بابور ساعتان ناکرنا اتو سنگزی میزگی بگذارل. گن بابورم دید که یه بلند سنل جوراچنن هدیولای لطفان. یا ونت بدم به فرکانسیو ایتا وکانل بابوری یه متایل. که ونت هایم اینترвал بو حالا بتام رجیم دیمس ترومبا سه سما. اکا یا اکبابیوسون داله کولوی میشه نفرو دینچ. آتکل فرافری اینی میبیل بوقت اینه بروتن کنن جاجی کننه سماچو لاس تابوسه لشنالو یه نا اندال کو دوکم بزیه لک یه باور استیشن اینه براتن دگانا دگمو
ደጃዝማች ፍቅረ ማርያምና ጓዶቹ የፋሺስት ጣሊያንን ከመስራቁ ወደ አዲስ አበባ በሚገሰግስበት ሰዓት ላይ የቦምብ ጥቃት ወይንም የደፈጣ ጥቃት የፈጸሙበት እንደገና ደግሞ አብርሃ ደቦጭና ሙገስ አስግዶም በአርበኝነት ትግል ውስጥ ዱከም ትውስታቸው ነች እና ከዛ አንጻር የባቡሩን ሂስትሪ አብሬው ነው ያደኩት ስለ ለምሳሌ ባቡሩ ሲነሳ አርፋን እንጠለጠላል አርፋ ማለት አርፋ ምንድን ነው? አዎ አርፋ አርፋ ሴት ነች ያረፈችው ያለ በዘመኑ ቋንቋ ያራዳ ቋንቋ ነው አርፋ መንጠልጠል ምናምን አሁን አርፋ ስንንጠልጠል ከኋላ አይደለም ከኋላ ይሁን አሁን በፍርጎና ፍርጎቹ ማከለክ ባቡሩ ሊነሳ ሲል የእንቅስቃሴውን ጠብቀን እቺ አሁን እዚህ ላይ መታያቸው የበር ዘንጎች አሉ እሺ እነሱን ተንደርድረን እንይዝና ተንጠልጥለን ይተሰን እንይዳለን ግን ባቡሩ እየፈጠነ በሚሄድበት ሰዓት ላይ እንወርዳለን ስንወርድ ግን እንደዘለልክ ቀጥ ብለህ አይደል የምትቆመው ቀጥ ብለህ ከቆም ትደፋለ ወይ ደግሞ የባቡሩ ፍጥነት ስቦ ውስጥ ሊከት ይችላል ይሄደ ይያለ ተንደርድረህ ተወርድና አብረ ከባቡሩ ጋር ወደፊት ነው የምትሮጠው እንቅስቃሴ ለማመጣጠን ማለት ነው አለዚያ ግን እንደወረድክ ቆማለው ካልክ የፊት ጠረባ ታቃለህ አይደል እንደዛ አፈርድሜ ነው ያስግጠና እንደዛ ሆኖ አሳውሳለሁ ምናልባት በዛ ሰዓት ላይ ፖሊስ ሸፍትራም ይባላል ፍሪላንሶች እና እነሱ ካገኙ ምትቀምሰው ኩርኩም ኩርኩም ማለት ግን በቃ እናልፋለን የዛው ጥይት ነው ማለት ነው የኩርኩም ጥይት ነው በአስተዳደግ ውስጥ የመጣ የነጻነት የተሰጠኝ ነጻነት ስሜት ነው ይደፈሩ ልጆች ባቡሩ ይሄደ ከላይ ይወጣል እሱ ነው ከባዱ ጣራው ላይ አይደል ጣራው ላይ የሚወጡ ልጆች ይሄ ከባድ ነው ልምድም ይፈልጋል እንዳልከው ይፈልጋል ባላንስን መጠበቅ ይፈልጋል ኮደብ አርፋ ላይ ስፔሻላይዝ ማድረግ አለብ ፕሮፌሰር ወር አለ በዛ አለዚያ በጣም ሪስክ ይረ እና አንዳንድ ጊዜ አርፋ ስንወርድ ተንጠልጥለን ስንወርድ በመንወርቅ በሰዓት ላይ እዚህ ጋር ጉልበትን ሚግጣ አጋጋጥ አለና አሁን ልክ እኔ ቅቅል ስበላ አጥንት እንደምገጠው አይደለ አይደለ እሱ መስሎ ከሆነ ብቻ ቁርኝቴ እንደዛ ነው የንግዱስ ጉዳይ ባቡሩ ትልቅ ታሪክ አስገራሚ ታሪኮች አሉት አይደል ከእለት ከዘለለት ህይወት ከዜጎች የዘለለት ህይወት ጋር በተያያዘ ባቡሩ አንዳንድ ጊዜ ኮንትሮባንድ ይጫናል ኮንትሮባንድ ይሄ ልባሽ ጨርቅ ምናምን ከተለያየ ቦታ አምጥተው ወደ መሃል ሀገር የሚያስመጡት ሰዎች ባቡሩ ላይ ይጭናሉ እና ባቡሩ ላይ በሚጭኑበት ሰዓት ላይ ከባቡሩ የሚያወርዱ ልጆች አሉ ፈርጣ ፈርጣም ያሉ ልጆች አሉ ኢቭን አንዳንድ ጊዜ ፍተሻ ጣቢያው ላይ ሳይደርስ ያንን የቦንዳውን ተሸክመውት እሱ ባቡሩ እየሄደ ተሸክመው አርፋ የሚወርዱ ልጆች አሉ ባቡሩ ሳይቆም ያን ሁሉ ተሸክመው አዎ እንደገና ደግሞ ባቡሩ እየሄደ እቃውን ከላይ ይጥሉና እነሱ እነኚህ ልጆች የሚያረጉት ምን መሰለ መንገድ ላይ ነው አርፋ የሚንጠለጠሉት ባቡሩ እየሄደ ይጠብቃሉ ከጠበቁ በኋላ ልክ ባቡሩ የሚመጣበትን ሰዓት ስለሚያውቁ እንደገና ደግሞ ለምሳሌ ማሚላ ነው የሚባለው ደንበኛዬ እንደማለት ነው አሁን እኔ ማሚላ የሚመጣበትን ቀን ኤግዛክትሊ ስለሚያውቅ ከሰዓቱ ቀድሞ ነው እዛ ቦታ ላይ የሚጠብቀው ከከተማው ወጣ ብሎ ይጠብቀዋል ከተማ ውስጥ ከገባ ፖሊስ ይዟል ስለዚህ ከከተማው ወጣ ብሎ ይጠብቅና ልክ ባቡሩ ሲመጣ አርፋ ይንጠለጠላል ያንን እቃ ተሸክሞ የሚወርድበት ሁኔታ አለ እንደገና ደግሞ ያንኑ እቃ አሽቀንጥሮ ይጥለውና ባቡሩ ይሄዳል ተሸክሞ ይዞት ይሄዳል ምን ተሰማ ግን አሁን እንግዲህ ከ30 አመት በኋላ ብለኛል ሬዲዮ የመጣው ከዛ በኋላም ደግሞ ከባቡሩ ጋር ያን ያህል የጠነከረ እንትን አልነበረም ማለት ላታችመንቱ እና አሁን ምን ተሰማ እየተዘዋወረን ስናየው ቀደምም ዞር ዞር ይያለን ይቆሙ የጥንት ባቡሮች ናቸው በሌላው ዓለም ማያቸው ብዙ ነገሮች አሉ እነኚህ ባቡሮች በነገራችን ላይ ስቲል አውሮፓ ላይ ያገለግላሉ በተወሰነ ኢኖቬት ይደረጋሉ አሁን ዘመኑ የሚፈልገውን እሴት ተጨምሮባቸው ስቲል ያገለግላሉ በእኛ ሀገር ኮንቴክስት ግን እንደዚህ በማይሆን ሁኔታ ተጠለው በለው በቃ ተጠለው ነው የምታያቸው ግን
እዚህ ውስጥ ኮምፓውንድ ውስጥ መታገኛቸው ሰዎች ደግሞ የልጆቻቸው የነፍስያቸው ያክል ከባቡሮቹ ጋር አታችመንት አላቸው እና አልጠበኩም ማለት ለምን ይሄ የመላው የኢትዮጵያ ህዝቦች የክብር ምልክት ነው ኢትዮጵያ በጊዜው በዘመኑ ዓለም ይራመድበት በነበረው የቴክኖሎጂ እና ሳይንስ እድገት ልክ ራስዋን ከዓለም ጋር ተስማማበት ወይንም ለተስተሳሰረበት የሞከረችበት ግራንድ ፕሮጀክት ነው አሁን እንደ ታላቁ ዳሴ ግድብ ባለው ያን የመሰለ ሂስትሪ ያን የመሰለ ታሪክ ያ የኢትዮጵያ ሌጋሲ የኢትዮጵያ ክብር የተገለጸበት ያን እኔ መሰለ ገናና ምክንያቱም በጊዜው እኮ ባቡሩ እኮ የዓለም ህዝቦች የነጽ ለነጻነት ትግል እንዲነሱ የማነሻሻ አንድ ምልክት እኮ ነው ምክንያቱም ኢትዮጵያ ያድዋን ጦርነት አሸነፈች ያድዋን ጦርነት ካሸነፈች በኋላ ፕሮሰሱን የጀመረችው ከዛ በፊት ቢሆንም ያድዋ ጦርነት ካሸነፈች በኋላ ይሄ ባቡር ኢምፕሊመንት ሲደረግ ሌላው የአፍሪካ ህዝብ እኮ አንደር ኮሎኒ ነበር በዚህ ሁኔታ እንደዚህ ሆኖ ሳይው እምልህ ያስከፋ ደስም አይልም ስለዚህ ምን እናድርግ እስኪ አሁን ካልካቸው ነገሮች አንፃር ዲጂታል ነገሮች ተጨምርባቸዋል ለምሳሌ ለግዠሪ ሲሆኑ አልጋዎች ዋይፋይ የመመገቢያ ምናምን ብዙ ነገር እንደ አንድ ለግዠሪስ ሆቴል እና ሬስቶራንት አርገህ ይሄ እንዳለ የምታየው ጃንክ ሁሉ መንጠረ አጽልተ እንደ አንድ የቱሪስት ለግዠሪስ የመዝናኛ ቦታ ልታደርገው ትችላለህ ያ በሚሆነበት ሰዓት ላይ አንደኛ ሀገሪቱ ሃርድ ከረንሲ ታገኛለች ሁለተኛ ከተማዋ ተነቃቃለች ሶስተኛ የአካባቢ ወጣቶች አካባቢን በማስጎብኘት የተለያየ የሥራ ፈጠራ ላይ በመሰማራት ኑሯቸው መደገፍ ይችላሉ በጣም እናመሰግናለን ሰዓሊ ወንደሰን ከበደ አመሰግናለሁ